ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች አሁን የደረሰኝ ሰበር መረጃዎች አሉ። አሁን ከደቂቃዎች በፊት ክቡራን አድማጮች አቶ ጌታቸው ረዳ ታናሽ እህት ዋና ሳጅን ትዕግስት ረዳ ለወንድማቸው ለአቶ ጌታቸው ረዳና እንዲሁም ለህዋት አባላት በጠቅላላ ያልተጠበቀ መልእክት አስተላልፈዋል። ይህንን መልእክት የማስደምጣችሁ ይሆናል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በፊት ማስጠንቀቂያ አዘል መግለጫ አውጥተዋል። መግለጫውንም እንደሚከተለው በተከታታይ የማቀርበው ይሆናል። እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ ጋብዝኳችሁ። እዚህም ባሻገር በርካታ መረጃዎች በየሰዓታቱ ልዩነት እየወጡ በመሆኑ እነዚህን ሰበር መረጃዎች በፍጥነት እንዲደርሷችሁና ቶሎ ቶሎም ለመከታተል የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደወል ምልክቷን እንድትጫኑ እጋብዛለሁ። ወደ ዝርዝር መረጃው አልፋለሁ። አሁንም አብረን እንቆይ። በቀደሚያም የአቶ ጌታቸው ረዳ እህት ለአቶ ጌታቸው ረዳና ለህዋት አባላት በሙሉ አስቸኳይ መልእክት ማስተላለፋቸው ተሰማ። የህዋት ቡድን አባላት በመንግስት የቀረበላቸውን ጥሪ ተቀብለው እጅ በመስጠት የትግራይን ህዝብ ከተጋረጠበት አደጋ ሊታደጉት ይገባል ሲሉ የህዋቱ ስራ አስፈጻሚ አባል የሆኑት የአቶ ጌታቸው ረዳ ታናሽ እህት ዋና ሳጅን ትዕግስት ረዳ ገለጹ። እኔ የአቶ ጌታቸው ረዳ እህት ብሆንም የፖለቲካ አመለካከት ግን በዘር አይተላለፍም የሚሉት ዋና ሳጅን ትዕግስት ረዳ በበኩሌ በአፍላነት እድሜ ህብረ ብሔራዊ ለነበረው ኢህዴን የታገልኩና ለሰንደቅ ዓላማዬም ዘብ የቆምኩ ህዝባዊ ፖሊስ ነኝ ብለዋል። በሰቆጣ ከተማ ለ22 ዓመታት የኖሩት ዋና ሳጅን ትዕግስት ረዳ ከአሁኑ የሀገሪቱ ወቅታዊ ፖለቲካ አንጻር ምንም አይነት ችግር እንዳላጋጠማቸው ገልጸው በመከላከያ ሰራዊት ላይ የተፈጸመው ጥቃት በጽኑ እንዳሳዘናቸውና እንደሚያወግዙትም ነው የገለጹት። መከላከያ ሀገር ነው፣ ብሔር የለውም፣ ዘር የለውም፣ እሱ እንዲበተን አልፈልግም። ሀገር የሚጠብቅ ሰው ሲሞት በጣም ያሳዝነኛል ያሉት ዋና ሳጅን ትዕግስት ረዳም መንግስት እያካሄደ ያለው ህግን የማስከበር ዘመቻ አሁንም ተጠናክሮ መቀጠል አለበት ብለዋል። አቶ ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በሙሉ የግል ጥቅማቸውን ለማስጠበቅ ሲሉ የትግራይን ወጣት ለጦርነት መማገዳቸው ለትግራይ ህዝብ ደንታ እንደሌላቸው ማሳያ እንደሆነ ጠቅሰዋል። በወንጀል የሚፈለጉ የህወሓት አመራሮች በሰላም በአስቸኳይ እጃቸውን እንዲሰጡ ለሁለተኛ ጊዜ በመንግስት በኩል የቀረበላቸውን የሰላም ጥሪ በመቀበል ህዝባቸውን ከተጋረጠበት አደጋ ሊታደጉት ይገባል ሲሉ በድጋሚ አሳስበዋል። ወንድማቸው አቶ ጌታቸው ረዳም የህወሓት አመራር በመሆናቸው እንደሚያዝኑ የሚናገሩት ዋና ሳጅን ትዕግስት ረዳም እሳቸውም የአፍላነት እድሜያቸውን በትግል ያሳለፉት ለሀገር አንድነት ባላቸው ጽኑ እምነት መሆኑን ገልጸዋል። ለግል ጥቅም ህዝብን አደጋ ላይ የሚጥል የህወሓት አመራር አባል በሆኑት በወንድማቸው ድርጊትም እንደሚያዝኑ ገልጸዋል። ወንድማቸው ሁሉም ህዝብ የራሳቸው መሆኑን በመረዳት ዘብ ሊቆሙለት ይገባ እንደነበር በመጥቀስም ወቅሰዋል። ዋና ሳጅን ትዕግስት ረዳ እንደሚገልጹት ከሆነ እኔ ብዙ እድሜን በትግል ነው ያሳለፍኩት፣ ነገር ግን ወንድሜ አቶ ጌታቸው ረዳ ቀድሞውኑ የትግል ተሞክሮ የለውም ሲሉ ተናግረዋል። መምህር የነበሩና የህወሓት አመራር ወንድማቸው እስካሁንም ለሰሩት ጥፋት ህግ እንደሚዳኛቸው ያላቸውን እምነት ገልጸዋል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በፊት መግለጫ አወጡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በፊት ባወጡት መግለጫ ላይ እንዳሉት በትግራይ ክልል እየተካሄደ ያለው የህግ ማስከበር እርምጃን በተመለከተ የተባበሩት መንግስታት ድርጅትም ይሁን የትኛውም ዓለም አቀፍ አካል ጣልቃ እንዳይገባ ያስጠነቀቁ ሲሆን ባወጡት መግለጫ ላይም ኢትዮጵያ ዓለም አቀፍ ግንኙነቷን በህግና መርህ መሰረት ብቻ የያዘች ሀገር በመሆኗ የትኛውም አካል ይህንን ተገንዝቦ ጣልቃ ከመግባት በአስቸኳይ ሊታቀብ ይገባል ሲሉም አስጠንቅቀዋል። ኢትዮጵያ እንደ ሀገር የረጅም ዓመታት አኩሪ ታሪክ ባለቤት ሀገር ናት ያሉ ሲሆን በዚህም ረገድ የሊግ ኦፍ ኔሽን ቀዳሚ አባል ሀገር መሆን የቻለችና የተባበሩት መንግስታት ድርጅትም መስራች ሀገር እንደነበረች ያስታወሱት ጠቅላይ ሚኒስትሩም ለአፍሪካ አንድነት ድርጅት መመስረት ወሳኝ ሚና እንደነበራት አንስተው ታዲያ አሁን ላይም ሀገሪቱ በዓለም አቀፍ ትብብሮችና ጉዳዮች ላይ ዓለም
አቀፍ ህግና መመሪያዎችን መሰረት ባደረገ መልኩ ተሳትፎ ለማድረግ ተነሳሽነት እንዳላት ገልጸው እስካሁንም ድረስ ለዓለም አቀፍ ስርዓቱ ላይ ህጋዊ መርሆችን በመከተል በመተባበር በተባበሩት መንግስታት ድርጅት እንዲሁም በአፍሪካ ህብረት የሰላም ማስከበር ተልእኮች በተለያዩ ሀገራትም የመከላከያ ሰራዊቱ ያለውን ተሳትፎ መጥቀስ በቂ ነውም ብለዋል። ይሁንና ይላሉ ጠቅላይ ሚኒስትሩ መግለጫቸውን ሲቀጥሉ ይሁንና በዓለም አቀፍ ግንኙነት ዋነኛው መርህ በሉዓላዊ ሀገር የውስጥ ጉዳይ ላይ ጣልቃ አለመግባት እንደሆነ ይህም በተባበሩት መንግስታት ድርጅት ቻርተር አንቀጽ 2 ላይ የተቀመጠ እንደሆነ ያነሱት ጠቅላይ ሚኒስትሩ ዓለም አቀፉ ፍርድ ቤትም የትኛውም የውጪ አካል ሀገራት በውስጥ ጉዳያቸው ላይ ጣልቃ እንዳይገባ የሚከለክል መሆኑን ይህም መርህ በዓለም አቀፍ ግንኙነቶች ላይ ከመደንገጉም ባሻገር ሀገራት የውስጥ ጉዳዮቻቸውን በራሳቸው እንዲፈቱና የውጭ ጣልቃ ገብነትም እንዳይኖር የአፍሪካ ህብረትም የተስማማበትን ስርዓትና መርህ መሆኑንም አስረድተዋል። ታዲያም በትግራይ ክልል በያዝነው ህግ የማስከበር እርምጃ ጉዳይ ዓለም አቀፉ ማህበረሰብ ጉዳዩን ለመፍታት ያሳየው ተነሳሽነትን ብናደንቅም ነገር ግን ጉዳዩ በዓለም አቀፉ ህግ መሰረት መታየት እንዳለበት ሊሰመርበት ይገባል ያሉት ጠቅላይ ሚኒስትሩ የመጀመሪያውና ዋነኛው ጉዳይ ዓለም አቀፉ ማህበረሰብ ጉዳዩን በተመለከተ መንቀሳቀስ ያለበት መንግስት ለመንግስታቱ ድርጅት የድጋፍ ጥያቄ ሲያቀርብ ብቻ እንደሆነ ገልጸው ከሁለት አመታት በፊት የኢትዮጵያ ህዝብና መንግስት በፍላጎታቸው ያስጀመሩት ለውጥ ሰላምና ብልጽግና እንዲመጣ ነበር ብለዋል። አክለውም የውጭ ጉዳዮቻችንን በመፍታት ሰላም ማውረድ ብንችልም ግን በቀድሞ ስርዓት የነበሩ ኃይሎች በዋነኛነት ህዝባዊ ወያኔ ሀርነት ትግራይ ህወሓት በሀገር ውስጥ ሰላም እንዳይሰፍን መሰናከል ሆኖብን ቆይቷል ሲሉ ተመልሰው ወደ ስልጣን ለመምጣት የትኛውንም የኃይል እርምጃ ከመውሰድ የሚመለሱ ኃይሎች አለመሆናቸው ሊታወቅልን ይገባል ብለዋል። ወደ 3 አመት ለሚጠጋ ጊዜም እነዚህን ኃይሎች እየተገነባ ያለው የዲሞክራሲ ስርዓትን ለመናድና ወደ ስልጣንም በኃይል ለመመለስ በማሰብ በሀገሪቱ የሚንቀሳቀሱ የሃይማኖትና የዘር ግጭትን በመቀስቀስ የሽብር ወንጀሎችን ለሚፈጽሙ ቡድኖች ከማሰልጠን አንስቶ በፋይናንስ እስከ መደገፍ መድረሳቸውን የጠቀሱት ጠቅላይ ሚኒስትሩ ከዚህ ባለፈ ከ3 ሳምንት በፊትም ጥቅምት 24 ቀን 2013 ዓ.ም ተመረጠ ህዝባዊ ወያኔ ሀርነት ትግራይ ህወሓት በመከላከያ ሰራዊት ውስጥ ባዘጋጃቸው ከሃዲ ኃይሎች በመታገዝ በሰሜን እዝ ሰራዊት ላይ ድንገተኛ ጥቃት በመፈጸም ያልታጠቁትን ወታደሮች በግፍ መግደላቸውና የጦር መሳሪያዎችንም በመዝረፍና ክምችቱንም የሚገኝበትን ስፍራ በመቆጣጠር ጦርነት በራሳቸው ላይ መቀስቀሳቸውን ገልጸው ከዚህም ባለፈ ህገወጥ በሆነ መንገድ ስልጣን ለመያዝ ማሰባቸው በሀገሪቱ ህግ መሰረት ከፍተኛ ወንጀል እንደሆነ ሊታወቅ ይገባል ብለዋል። በተጨማሪም የህዝባዊ ወያኔ ሀርነት ትግራይ ህወሓት ወንጀለኝነትን ያባባሰው በማይካድራ በሚገኙ 600 ያህል ንጹሃን ዜጎች ላይ የዘር መሰረትን በማድረግ በተፈጸመው አሰቃቂ ግድያ መሆኑን የገለጹት ዶክተር አብይ አህመድ አምነስቲ ኢንተርናሽናል መፈጸሙን ከማረጋገጡ ባሻገር ሰብአዊ መብት ኮሚሽንም እንዲሁም በዚህ ጥቃት 600 ንጹሃን ዜጎች መገደላቸውን ማረጋገጡን ገልጸዋል። በመሆኑም ህዝባዊ ወያኔ ሀርነት ትግራይ ህወሓት የመከላከያ ሰራዊቱ ላይ ጥቃት ከፈጸመበት ዕለት አንስቶ በፌደራል መንግስቱ እየተወሰደ ያለው ህግን የማስከበር እንዲሁም የሀገሪቱን ሉዓላዊነትና አንድነትን የማስጠበቅ እርምጃ እንደሆነ ሊታወቅ ይገባል ሲሉ በዚህ እርምጃ የሀገር ደህንነትና ሰላምን እንዲሁም ህግንም ከማስከበር ባለፈ ባለፉት አመታት የተለያዩ ወንጀሎች ሲፈጸሙ የነበሩትን ኃይሎች በቁጥጥር ስር የማዋል ሂደትም እንደሆነ ሊታወቅ ይገባል ብለዋል። ክለውም ጠቅላይ ሚኒስትር ዶክተር አብይ አህመድ በመሆኑም ፖለቲካዊ ህገ መንግስታዊ መርሆቻችን በወንጀል ፈጻሚው ህወሓት ላይ የማያዳግም እርምጃ እንድንወስድ አስገድዶናል ያሉት ጠቅላይ ሚኒስትሩ ስልጣንን በኃይል ለመውሰድ በመሞከሩም ወንጀለኞች ላይ የሚወሰደውና በሀገር ውስጥ የራስን ድንበርና ሉዓላዊነትን የማስከበር እርምጃችን ስልጣንን ለመያዝ ይህ ህገ መንግስታዊ የሆኑ እርምጃዎችን የሚቃወመውና
ዲሞክራሲያዊ የስልጣን ሽግግርን የሚደግፈው የአፍሪካ ህብረት ዲሞክራሲ ቻርተር የያዘው አንዱና ትልቁ ዓላማና መንፈስ ነው ሲሉ እየወሰድን ባለነው ህግን የማስከበር እርምጃ ህዝባዊ ወያኔ ሀርነት ትግራይ ህወሓት ከፈጸመው በተቃራኒ በንጹሃን ዜጎች ላይ ጉዳት እንዳይደርስና የሚፈጠረውም ሰብአዊ ቀውስን ለመቀነስ ጥረት ስናደርግ ቆይተናል አሁንም እንቀጥላለን ብለዋል ታዲያ የጎረቤት ሀገራት ብሎም የዓለም አቀፉ ማህበረሰብ በዚህ ጉዳይ አሳሳቢነት ዙሪያ ጭንቀታቸውን መግለጻቸውን ብናደንቅም ሊሰመርበት የሚገባው ጉዳይ ግን በሀገር ውስጥ ህግን የማስከበር ሁኔታውን የመፍታት የሀገር ውስጥም ይሁን ዓለም አቀፉ ህግ የሚፈቅድልን ጉዳይ ነው በመሆኑም የወዳጆቻችንን ሐሳብና ጭንቀት የምንረዳ ቢሆንም በውስጥ ጉዳያችን የትኛውም አካል ጣልቃ እንዲገባ ግን አንፈቅድም ብለዋል በመሆኑም ይላሉ ጠቅላይ ሚኒስትሩ መግለጫቸውን ሲቀጥሉ በመሆኑም የትኛውም ዓለም አቀፍ ማህበረሰብና ተቋም ህጋዊ ካልሆነና እኛም ካልጠየቅነው ጣልቃ ገብነት ባስቸኳይ እንዲታቀምና የዓለም አቀፍ ግንኙነትም መሰረታዊ መርህ የሆነውን በውስጥ ጉዳይ ጣልቃ ያለ መግባት ህግን እንዲያከብር በአክብሮት እናሳስባለን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በፊት በእንግሊዝኛ ቋንቋ የዓለም አቀፉን ህብረተሰብ ለማሳሰብ ባወጡት መግለጫ እንደገለጹት ከህዝባዊ ወያኔ ሀርነት ትግራይ ህወሓት ጋር የፌደራል መንግስቱ እያደረገ ያለው ውጊያ እነሆ ሶስተኛ ሳምንቱ ላይ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለህወሓት የሰጡት የሰዓት ገደብም ሊጠናቀቅ 10 ሰዓታት ገደማ የዘገባ እስከተጠናከረበት ሰዓት ቀርቷል። የህዝባዊ ወያኔ ሀርነት ትግራይ ህወሓት ቡድን ግን እስካሁን ድረስ እጅ ላለመስጠት በእንቢተኝነቱ የጸና ሲሆን በሚቀጥሉት 10 ሰዓታት ምን አዲስ ነገር ይኖራል የሚለው በርካቶች የሚጠብቁት ዜና ነው። ካቶች ህወሓት ከተፈጠረው ባህሪ ይታወቃል አሁንም እጅ መስጠቱ ጉዳይ የማይታሰብ ነው እጅ ሰጣልፍ ብለን ፈጽሞ አንጠብቅም ቢሉም በርካቶች ደግሞ ምናልባት ባልተጠበቀ መንገድ በመጨረሻዎቹ ሰዓታት እጁን ሰጥቶ የትግራይን ህዝብ ከጥፋት ሊታደገው ይችላል በሚል አሁንም ተስፈኛ ሆነው እየጠበቁ ነው ቀጣዮቹ 10 ሰዓታት ምን ያሰሙናል አብረን እንከታተለዋለን ለምትከታተሉኝ እጅግ አድርጌ አመሰግናለሁ ከተወሰኑ ሰዓታት በኋላ በተጨማሪ አዳዲስ መረጃዎች ተመልሰን እንገናኛለን እስከዚያው በእያለንበት ያለም ዳር እኔንም እናንተንም ቸር ያቆየን